ሰላም እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ የጥብስ ፍርፍር እንሰራለን። ልጆችም የሚበሉት አድርጌ ነው እኔ የምሰራው። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት ሽንኩርት ልጬ አጥቤ አዘጋጃለሁኝ። ከዛ ድቅቅ ብሎ ሲከተፍ ለፍርፍር ስለማልወድ ሲያስታውቅ ደስ ይለኛል። ቲማቲሙም ሽንኩርቱም ሲያስታውቅ ደስ ይለኛል። እሱን እከትፋለሁኝ። ስጋ ደግሞ ገዝቼ ማስቀምጠው ስጋ ነበረኝ። ከዛ ላይ ቀንሼ ነው ስጋ ፍርፍር መስራት የፈለኩት። ጥብስ ፍርፍር ማለት ነው። ቆንጆ ቀይ ስጋ ለጥብስ እንደሚሆን አከታተፍ አድርገን እንደዚህ ከትፈዋለሁ ማለት ነው። አርብ ላይ ነው ይሄንን ሶሱን ሰርቼ ቁሌቱን ሰርቼ የፍርፍሩን ቁሌት ሰርቼ ማስቀምጠው። ጧት ላይ ገና ተነስቶ እንትን ሰርቶ እንደዚህ ምናምን ቡና አቅርቦ ምናምን ደስ ስለማይል ማረፍም ሳይሆን ያደካክማል። ስለዚህ ቁሌታችንን ፍርፍር ነገር እንደዚህ ጠንከር ያለ በዛ ያለ ስራ ሲሆን አርብ ማታ ሰርቶ ማስቀመጥ፣ አርብ ላይ የሆነ ሰዓት ላይ መስራት ጥሩ ነው ማለት ነው። እና ሽንኩርቱን እንደምታዩት መጀመሪያ ጠብሳለሁኝ። ይሄንን ስሰራኔ አሁን የምሰራው እንደነገርኳችሁ ለልጆችም የሚሆን አድርጌ ነው የምሰራው። ፍርፍር የ7 ዓመት ልጅ አለኝ፣ አይበላልኝም ፍርፍር ሻይልም፣ ግን እሱ እንዲበላው አድርጌም ነው እኔ ዛሬ የምሰራው። እና 2 የሾርባ ማንኪያ በርበሬ አድርጌ በደረቁ ጠበስ አደርገዋለሁ እንዳያቃጥለው። እንደዚህ በሽንኩርቱ ጋር ቲማቲሙን ሳልጨምር መጀመሪያ ሽንኩርቱ ጋር ጥብስ አደርገዋለሁ በደረቁ ማለት ነው። እና ትንሽ ውሃ የፈላ ውሃ በጎን ጥጃለሁኝ። ጠብ እያደረኩ ደግሞ በደረቁ እንደዚሁ ጠበስ አደርገዋለሁኝ። ያው እኔ እየተጣጣርኩ ያለሁት እንግዲህ ልጆቻችን በውጭ የምንኖር በተለይ ሁሉንም ሲለምዱልን ጥሩ ነው። አንድ አይነት ነገር ሳይሆን የውጭንም የኛንም ሀገር ሁሉንም ሲለምዱ ጥሩ ነው። ቲማቲም 2 ቲማቲም ቀጥቅጬ በጣም አላደቅም እንደነገርኳችሁ እኔ እንደዚህ ጨምርበታለሁ ማለት ነው። በደንብ ጥብስ ካረኩት በኋላ በጎን ደግሞ የከተፍኩትን ስጋ እጠብሰዋለሁ። በደንብ ጥብስ ነው የምሰራው። ልክ ጥብስ ሰርተን እንደምንበላው ጥብስ በሽንኩርት በደንብ እንሰራና እንደዚህ ሲሆን በጣም ነው የሚጣፍጠው። ተወዱታላችሁ። በጣም ኃይል ባለው እሳት እንደምታዩት በደንብ ኃይል ባለው እሳት እጠብሰዋለሁ። በተለይ ኢትዮጵያ ውስጥ ከሆነ እንደዚህ ጥብስ አድርጎ በደንብ አብስሎ ማስገባት ጥሩ ነው። ጥንክር ያለ ስጋ ነው ኢትዮጵያ ስጋ። በተለይ እሳት ሲነካው እንደውም የበለጠ እየጠነከረ ይሄዳል። እዚህ በውጭ ያለ ነው እንኳን ልስልስ ያለ ነው። በጣም እንዴት እንደሆነ አላውቅም። በጣም ለስላሳ ነው የከብቱ ስጋ ራሱ። በጎን ደግሞ ቁሌቴንም እያየሁኝ ውሃ ጠብ እያደረኩበት የፈላ ውሃ አጠገብ ያለ ውሃ ጠብ እያደረኩኝ በደንብ እያቁላላሁት ቁሌቱን ጥብሱንም በዚህ ጋር በራሱም መረቅ ምጥጥ አድርጎ ደረቅ እስከሚል ድረስ እጠብሰዋለሁኝ ማለት ነው። ከዛ ቁሌቴ ላይ ጥቁር ቅመም ትንሽ ግማሽ የሻይ ማንኪያ፣ ኮረሪማ ግማሽ የሻይ ማንኪያ፣ አሁን ማብሰያ ያለ ሽንኩርቱ ግማሽ የሻይ ማንኪያ፣ ጨው እና ቁንዶ በርበሬም ትንሽ እጨምራለሁ ማለት ነው። ብዙ ማብዛት ጥሩ አይደለም። ቅመም በጣም ማለት የለበትም። ነጭ ሽንኩርት ደግሞ እንደዚሁ 1 የሾርባ ማንኪያ የሚሆን እጨምራለሁ።
ቁርስ ላይ እንግዲህ ፍርፍር ነገር እንደዚህኛ በዳቦ አርገን የሆነ ነገር ጨምረን ከበላን እንደ ቁምሳ ነገር ነው እንደ ብራንች ነገር ማለት ነው። ቁርስና ምሳችንን አንድ ላይ የሆነ ቦታ በተለይ የምትወጡበት ሱቅ ምናምን ካለ አሁን በተለይ ወቅቱ የክሪስማስ አካባቢ ሰዓት ሱቅ በጣም ይዞራል እና ጧት ላይ በደንብ በላ አድርጎ ማውጣት ጥሩ ነው ማለት ነው። እንደዚህ በሄርንበት ደግሞ የሆነ ነገር እንኳን ቀመስ ብናደርግ እዛው ብንውልም በደንብ መጀመሪያ ጧት ላይ እንደዚህ ተበልቶ ሲወጣ ጥሩ ነው። እንደምታው ሽንኩርት ጨመርኩበት፣ አንድ የሻይ ማንኪያ ቅቤ ጨመርኩ፣ ለጋ ቅቤ፣ የጥብስ ቅጠል ጨመርኩበት። በደንብ አርጌ እንደ ጥብስ በደንብ ቀቀመምኩት ጥብሱን ማለት ነው። ከዛ ደግሞ ቁሌቴ ቆንጆ የፍርፍር ቁሌት እንደምታዩት እዚህ ጋር ከዛ የፈላ ውሃ አለኝ። አሁን እዚህ ጋር እናንተ ሌላ ጊዜ ቢሆን እኔ ይሄንን አሁን በርበሬውን ሞቅ አርጌ ውሃም ብዙ ሳልከልስ ነው የምሰራው። ዛሬ ግን እንደነገርኳችሁ ፍርፍር ትንንሾቹ እንዲበሉ ሊፈልጊያለሁ። ከጥብስ ቅጠሉ ውጭ ሁሉንም ሽንኩርቱንም አብሮ ነው ጥብሱን አሁን እዚህ ጋር እየጨመርኩት ያለሁት። በጣም ነው የሚጣፍጠው እንደዚህ እና አሁን እዚህ ጋር የምታረጉት እናንተ በቃ ሞቅ ያለ በርበሬውን ከፈለጋችሁ ውሃውን ስከልሱ ወፈር አድርጋችሁ ማድረግ ትችላላችሁ ማለት ነው። እኔ ግን እንዳያቃጥል ሶሱን ብዙ ስለሆነ ውሃውን የፈላው ውሃ በዛ አርጌ ፍርፍሩን ደግሞ ደረቅ ያለ እንጀራ ነው ያለኝ ዛሬ። ለዛ ነው ውሃውን በዛ ማረገው። ያለኝ እንጀራ አንዳንድ ጊዜ ደስ የማይል እንጀራ ጋግራችሁ ታውቃላችሁ እንደዛ ማለት ነውና ደረቅ ያለም ስለሆነ ውሃውን በዛ አርጌ በደንብ ፍርፍር ራስ እንዲል አድርገዋለሁ ማለት ነውና ተለቅ ያለ ፍርፍር ይሄኛ ቁጭ አድርገን ብቻ ለወስ የምናደርገውን ላይበሉልን ይችላሉ ለማስለመድ ከሆነ። ቅቤን ከዛ አሁን መጨረሻ ላይ ጣል አረኩበት። በደንብ እንደ ፈትፈት እንደማለት ለልጆች ሲሆን ፈትፈት እንደማለት ሲሆንላቸው ራስ ያለ ሲሆን ይበላሉ። በማንኪያ ምናምን ሁሉ ነው የሚበሉት፣ እንደኛ በእንጀራ አይበሉትም። ይሄ የምታዩት ደግሞ አሁን ቅዳሜ ጧት ማለት ነው አደረ እንደዚህ ሆኖ። ስለዚህ በቃ አልቋል። አሁን እንቁላሌንም ቀቅዬ አሳድሬያለሁኝ። ጧት ላይ እንቁላሌን ወጋ አርጌችን እዚህ ጋር ጨምራለሁ። እኔ በጎን ሌላ ነገር ለልጆች ተጨማሪ ነገር የሚሆን ዳቦም ደግሞ ጋግሬ ነበረ። እሱን ደግሞ የአሬራ ዳቦ ጋግሬ ነበረ። ቅቤ አውጥቼ ነበረ። ቅቤ ሳወጣኔ ቅቤ አውጥቼ ነው ቤቴ እማነጥረው። በጣም ቆንጆ ነው እንደዛ ሲሆን። ከዚህ በፊት አሳይቻለሁ። ያንን ደግሞ አሬራውን አልደፋውም፣ ዳቦ ነው መጋግርበትና ትላንትና ያው ቃርብ ቅቤ ሳወጣ የተረፈውን ጋገርኩበት ማለት ነው። አሬራውን ዳቦ ጋገርኩበት። እንደምታዩት እንጀራው እዩት፣ በቃ ደረቅ ያለ እንጀራ ነው። ለፍርፍር ቆንጆ ነው፣ ግን በደንብ ራስ ማለት ስላለበት እኔ ውሃዬን በዛ አድርጌ ነው ያደረኩት። በጣም እንደዚህ ጥብሱን ለእናንተ ላሳያችሁ የፈለኩት ጥብሱን በደንብ በሽንኩርት በምን እንደዚህ ጠብሳችሁ ፍርፍራችሁ ውስጥ ጭምር ቁሌታችሁ ውስጥ ስታረጉት በጣም ነው የሚጣፍጠው። በጣም ቆንጆ ነው። ሞክሩት፣ ተወዱታላችሁ። በደንብ እኔ እንደዚህ ራስ አርጌ በደንብ ፈትፈት ታረኩት ማለት ነው። እኔ ፍርፍር ስፈረፍር እያስታወቀ ቁርጡ ነው የማረገው። ይሄ ግን ለልጆች በተለይ በጣም ቆንጆ ነው፣ ግን በጣም ይጣፍጣል። በጣም ነው የወደድነው፣ የሚጣፍጥ ነው። ስለዚህ ቡናዬንም እንደምታዩት ቆልቻለሁ በጎን። አሁን እንግዲህ ማቅረብና ተሰብስቦ አመስግኖ መብላት ነው ማለት ነው። ዳቦ ይሄን ይመስላል የአሬራ ዳቦ። በሌላ ቪዲዮ በሰላም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት ደግሞ ላይክ ማድረግ አትርሱ። መልካም ጊዜ። ቻው።